አቶ ተክሌ የሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር በቅድሚያ ወደ አውስትራሊያ እንኳን በደና መጡ ሞረሽ ወገኔ የአማራ ድርጅት በአሁኑ ወቅት እንግዳ ደለም የተለመደ ስምም ድርጅትም ሆኗል ሞረሽ ወገኔ እስካሁን ድረስ ከተቋቋመበት ጀምሮ ፈይዳቸው ወይም ያበረከታቸው አስተዋጽዎች ምንድናቸው ናቸው ለአማራ ድርጅትነቱ አመሰግናለሁ እንደ አልከው ኤስቢስ ሬዲዮ አማራው ለአማራው ድምፅ ለመሆን ባደረግነው ጥረት የበኩሉን ሚና ተጫወቶልናል በዚህ አጋጣሚ አንተንም ዝግጅቱን ክሉን ብልብ አመሰግናለሁ የአማራ ድርጅት ማለትም ሞረሽ ከተቋቋመ ጊዜ ጀምሮ የሚከተውትን ተግባሮች አከናውነናል ብለን እናስባለን የመጀመሪያ እንደሚታወቀው አማራው በተለያዩ የህብረተሰብ ክፍሎች ወይም በኢትዮጵያ ታሪክ ውስጥ ባሉት የፖትፈጥር የተሳተፈ ነበረ ሁለተኛ አማራው በአማራነቱ የሰፋ ኢትዮጵያ ናት ብሎ የሚያምን ማህተቤ ናት ሃይማኖት ናት ኔን ከኢትዮጵያ ናት የሚለየኝ የሚል ነው በዚ በቃል ደግሞ በሁሉም በኢትዮጵያ አሁን ወደ ወደ አማራ ብልህቁም ብንለው ያስቸግራል ስለዚህ እንዲህ ሊያደረግ የምንችለው የምናሳየው የምናስተምረው ምን ብናደርግ ነው የሚለው ነበረ ብዙ ጊዜ አሳሰበነ ለዚህ እንደምታውቀው አንድ የፖለቲካ ድርጅት በህብረተሰብ ውስጥ ለመታወቅ ሁለት ነገሮችን ይሰራል አንደኛው ሀይል ኑሮት ያለፉት ይሄ ትግል ሄዱ ሰዎች ልክ እንደ መንግስት ያስራሉ ይገርፋሉ ንብረት ይጥነቅቃሉ በዚያ ምክንያት ሰው በማፍረትም በማክበርም ይከተላቸዋል ይህ ማስገደር ነው ይህንን ሞሮች ሊያደረግ አይችልም በዚህ መንገድ ተቃታይነት ሊያገኝ አይችልም ለዚህ ሊያገኝ ይችላል ብላልና ያሰብነ ሁለተኛው መንገድ ተጨባይ ስራ በመስራት ነው የተጨባጭ ስራ ደግሞ ህብረተሰቡ የሚያየው ይሄ ረጅም ጊዜ ይፈጃል አድካሚ ነው ግን በተግባር ከታየ ከህብረተሰቡ ውስጥ ይሰርጻል ና ተከታይነት ያገኛል የሚል እምነት ስለነበረን በዚህ እምነት የሚከተሉትን ስራዎች መስራት ብለን የመጀመሪያው በአማራው ላይ የዘር ማጥፋትና የዘር መጥፋት ወንጀል ተፈጽሞበታ ብለን ስለምናምን ይህንን ለአንደኛ ለሁለተኛ ለሶስተኛ ወገን ከአማራው ራሱ አልፎ ሌሎቹ በኢትዮጵያ ውስጥ የሚገኙ ነገድና ጎሳዎች እንዴት ይረዱታል እዛ የተረፈ ለሰብአዊ መብት የቆሙ ኃይሎች እንዴት ይረዱታል የሚለውን ለማስረዳት ለዚህ ላይ ፕሮጀክት መደፍ ጀመር ነው ይህ ረጅም ጊዜ ፈጀብን ፕሮጀክቱ በጣም አስተማማኝ መሆን መቻለበት በሚለው አንድ ነጥብ አምስት ሚሊዮን ብር የሚፈጅ ፕሮጀክት አዘጋጀን ይህ ስታየው ጀማሪ ለሆነ ድርጅት አስቸጋሪ ነውና ይህ እንዴት እናገኘዋለን የትስ ይመጣል የትስ ይገኛል የሚለው አሳሳቢ ነበር ይህን አሳሳቢ ሥራ ለመስራት የግድ ከአንድ ቦታ መጀመር አለበት አማራው ከፈለገ አንድ ሚሊየን ተኩል አማራ አንዳንድ ብር ቢያዋጣ ይሰጠናል መቶ መቶ ብር ቢያዋጣ የሚለውን ወሰርንና እስቲ ለመነሻ ለማሳያ የሚሆን እናጥና አልነ አይተው ይሆናል በዝርዝር በአማራው ላይ ከ983 ዓመ ጀምሮ እስከ 208 ባለው ጊዜ ውስጥ እንግዲህ ሰመን ኢትዮጵያን ሳያጠቃለል ማለትም ነውልቃየት ጠገዴን ጥናት አስጠናን ያ በተጨባጭ እጃችን ላይ ገባ ይህንን ተወሰኑትን የጥናቱን ዝርዝር ክፍሎች ለዓለም አቀፍ ሚዲያ ስናቀርባቸው ለካኒ ሰዎቹ ሞረሽ ይሰራል የሚል አንድ ማሳማኛ ነጥብ አገኘን ይሄ ደግሞ ከሆነ ሌላው ልንሰራ የምንችለው እንደ አማራው እስካሁን በኢትዮጵያ ታሪክ ምን ሰርቷል ምን አድርጓል አሁንስ ምን ተደርጎበታል የሚለውን ከአጠቃላይ ሁደቱ ጋራ የሚያሳይ መጽሐፍ መጽሐፍ አለብናል መጽሐፉ ይሄው ምጽት አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ በማያደረቅ በሚድረስ ምሱን ተግባራዊ ያዋል ቀጥሎ አማራው ሰፊ በመሆኑ ጎንደር ላይ የሚደረገውን ጎጃም ጎጃ የሚደረገውን ሸዋ ሸዋ የሚደረገውን ሀረር ስለማያዳምጠው ስለማይሰማ የግድ ለአማራው ድምፅ የሚሆን ሬዲዮ ማሰማት አለብን አለ ለዚያም ከፍተኛ ዝግጅት አድርገን የአማራ ድምፅ ሬዲዮ የተሰኘ አሁን ስራውን ከጀመረ አንድ ወር ተኩል አድርጓል ይህን አደረግነ ከዚያ የተረፈ በተከታታይ በአማራ ላይ የደረሱትን ከታሪክም ከፖለቲካም እየተነተነ ከ 1 በላይ መግለጫዎች አወጣ እነዚህ ተጨባይ ስራዎች በመሆናቸው ዛሬ እግዚአብሔር መስገን እንደምታውቃቸው ትናንትና እኛ ስንጮህ እነዚህ ወያኔ በገባበት ተቀዳዳ ገባ ይሉን የነበር ዛሬ ተደራይተው በርካታ በአማራ ስም አሉ እነዚህ ድርጅቶች መፈጠር እንደሞረሽ ለእኛ ትልቅ ድል አድርገን ነው የምንቆጥራቸው ትናንትና ድምፅ አጣ የነበረበር ዛሬ ድምፅ ሲያገኝልን ለእኛ ደስታችን ነው የሞረሽም የስራ ፍሬ ናችሁ እናስባለን እና እነዚህን ሰርትና ብለን እናስባለን ይህንድሞ ነው የሚገመግመው ድምፅ አጣ ሳይሆን እንደም አሁን ድምፅ በዛ እየተባለ ሌላው ከዚሁ ጋር ተያይዞ የሚነሳው ነገር አንዱ ከተለያዩ ወገኖች ጥሪ እየተደረገ ያለው በተለይም የተለያዩ የአማራ ድርጅቶች መነሳትን ጋር ተያይዞ ትግሉ ወደ አንድ በኩል መሰባሰብ አለበት የሚሉ ድምፆች እንደዚሁ ይሰማሉ ከዛም አልፎ በተሞክሮም በመዋቅሮም በተለምዶም አኳያ ጠንከር ያለና በህዝብ ዘንድም ተቀባይነት ያለው ድርጅት የሞረሽ ድርጅት ነው እና ሞረሽ ወገኔ ከሲቪክ ድርጅትነት ወደ ፖለቲካ ድርጅትነት ቢቀየር የበለጠ ውጤታማ ይሆናል ለአማራው ትግል ስኬት ብለው የሚገፉ ሰዎች አሉ ይህንንስ ከግምት ውስጥ አስገብታችኋል ዛሬም ባይሆን ቢያንስ በይደር ለሚቀጥለው መጪዎቹ ጊዜያት ይህ ዛሬ ሳይሆን ገና ስኝ ጀምሮ በሐሳብ የተያዘ ነው አንዱ ህብረሰቡ ማወቅ ያለበት ከአገር ቤት ወጥቶ ወደ ውጭ የሚደራጅ ድርጅት በህብረሰቡ ስም ገንዘብ ለመሰብሰብ በፖለቲካ ድርጅት ደረጃ አይችልም የሚችለው የሲቪክ ድርጅት ሲሆን ነው ውጭ ያሉ የፖለቲካ ድርጅቶች ድጋፍ የሚሰጡት በሲቪክ ድርጅትነት ነው ፈቃድ ያወጡት እንጂ በፖለቲካ ድርጅትነት አይደለም አንዱ ወደ ሲቪክ ድርጅትነት እንድናደር ያደረገን ይህ ምክንያት ነው የፖለቲካ ድርጅት ብንደራጅ ገንዘብ መሰረሰብ አንችልም ህገወጥ ወጥ ያሰኝናል በውጭ አገር አንዱ ምክንያታችን ይሄ ነው በዚያ ምክንያት ሲቪክ ማድረግ ነበረብን በወተኛ ደረጃ ቅድም ለማት እንደመኮኩት አማራው በተለያዩ ፖለቲካ ድርጅት ተሳተፈ ስለነበረ በኢትዮጵያኖቱ የሚያምን የሰፋ ስለነበረ አሁኑኑ ፖለቲካ ድርጅት መሰለን አማራ ብንለው አስቸጋሪ ያደርገዋል በዚህ ወደፊት የፖለቲካ ለመስረት ለመስራት የሀሳብ አንድነት ያስፈልጋል የሀሳብ አንድነት ሳት መሰረት የተግባር አንድነት ልታመጣ አትችልም ይህ ሲቪክ ድርጅት ላይ ተመስርቶ ተጨባ ስራዎችን እየሰራ ከመጣ በሀሳብ አንድነት የተፈጠሩ ድርጆች ይመጣሉ ሰው እነዚህ ግለሰቦች ካወቁ የለም እንግዲህ ሲቪክ ድርጅቱነን አልቃሽ እንኳን አንችልም ጊዜ በርዶ ነጋሪ ሆን የለብንም ስለዚህ እኛም ልንመክት ይገባል ብለው የሚያስቡ ሰዎች ሊመሰርቱት ይገባል በዚያ ጊዜ በፕሮግራማችንም እንዳስቀመጥ ነው ሞረሽ በኢትዮጵያ አንድነት ለኢትዮጵያ ህብረተሰብ ህልውና ለብሔራዊ ጥቅሟ መጠበቅ ለግለሰብ ነጻነት ለህግ የበላይነት ለሚቆሙ ኃይሎች ሞረሽ አገራቸው ነው ክንዳቸው ነው ለእነዚያ የሚችለውን ድጋፍ እርዳታ ትብብር ያደረጋል የሚል ፕሮግራማችን ያስአለ ከዚያ አንጻር አሁን የተነሳው እንደተባለው የተለያዩ የአማራ ድርጅት ይህ ቅድም እንዳልኩ በጣም ለእኛ በኩል ቀና መደረጃ ያለበት ነው እናምናለን ወደፊት እንዴት ይደረጋል ሞረሽ በራሱ አንዱ አሁን ከህዝብ ጋር የምወያየው የመጣበትም የአይነት ጥያቄ አለ እውነት ትደግፉት አላችሁ ወይ ወደ ፖለቲካ ድርጅት መመሰት አለበት ሆይ አገር ቤት እንቅስቃሴ የአማራውንም ሆነ የሌላውን በኢትዮጵያ አንድነት አምነው የሚንቀሳቀሱ የህብረተሰብ ክፍሎችን ቻል በአንድ ወጥ አድርጎ ካልተቻለ ልዩነቶቻቸው በአፈጻጸም ላይ እንጂ የኢትዮጵያን አንድነትና የኢትዮጵያን ታሪክ ጥያቄ ውስጥ የማያስገቡትን ግን ለአፈጻጸም የእኛ መንገድ ትክክል ነው የሚሉት ዓለም ልዩነት ሊኖር ይችላል እንደዚያ ድርጅቶች መፈጠር አለባቸው ብለን እናምናለን እነዚያ እንዲፈጠሩ ከተደረገ ሞረሽም የዚህ አካል ይሆናል በአካልነቱ የሚያደርገው ሞረሽ ራሱን ሁሉ ነውን አጥፍቶ አደለም ሞረሽ ለእነዚያ ለሚፈጠሩ ድርጅቶች የሚያስፈልገውን እንደምታውቆ የፖቲካ ድርጅት አስፈላጊውን ስራ ለመስራት ወይም አንድ የመረሰው ድርጅት ገንዘብ ያስፈልገዋል ጊዜ ያስፈልገዋል መረጃ ያስፈልገዋል እውቀት ያስፈልገዋል ስለዚህ የሲቪክ ድርጅት በመሆኑ በሲቪክ ድርጅትነቱ በርካታ ርሶችን ክፍል ያደራጃ ብለን እናምናለን በዚያ መከት ያ የሲቪክ ድርጅት ለዚያ ፖለቲካ ድርጅት ዛሬ የምራብ አለም የተለያዩ ድርጅቶች ተደስተው የሌበር ዩኒዮኑ የምታቃቸው የተለያዩ ማህበሮች ይህን ዓላማ ካስፈጸማችሁልን እንረዳቸዋለን እንመርጣቸዋለን ይላሉ ልክ የዚያን ሚና ሞረሽ እንዲጫወት እዚ ያተረፉ ዳግም እስካሁን ያየነው አይነት በአማራው ላይ የሚፈጠር ነገር ዳግም እንዳይነሳ እሱን አስቀድሞ ይሄ ነገር መጥቶ ተጠንቀቅ በዚህ በኩል ይህበዚህ ግድል ዝጋ እንዲል ችል ይቀጥላል የፖለቲካ ድርጅቱ ግን አሁን እንዳልነው ህብረተሰቡ ጋር ስንስማማ አሁን በጠየቀው መሰረት የአማራነቱ ያማራነቱ ባንድ ላይ እንዲመጡ እንጠብቃለን እናደርጋለን በራሳችን ጥረት ህብረተሰባችን ደግሞ አርጉ የሚልንል ለማድረግ ነው የመጣ ነው ከህብረተሰቡ የምናገኘው ምላሽ ይዤ ከሚመክራቸው ጋር በመነጋገር ሞረሽ አገር ቤት ካሉት ጋር አገር ቤት ከሚንቀሳቀሱት ጋር ከእነሱ ጋር ሊንክ ፈጥሮ ያ ሊገፋ የሚችልበት ና አሁን የምናየው አገር ቤት የምደርገው እንቅስቃሴ የራሱ የጎበዞች አለቆች የሚያንቀሳቀሱት እንጂ ማንኛውም የፖለቲካ ድርጅት የሚመራው አይደለም ያንን ፍሬማ እንዲሆን ለነዚያ የሚፈልጉት ምንድን ነው እኛ ከዚህ ሁነን እንምራቸው አንላቸውም። ከነዚያ የሚፈልጉት የሚጎላችሁ ምንድን ነው እነሱን አግንተን የሚጎላቸውን በአግባቡ ማድረስ እንድንችል የሚያስችል የፖለቲካ ድርጅት ለዚያ ድጋፍ የሚሰጥ እንዲቋቋም ጥረት እያደረግን ነው ይህም እርግጠኛ ነኝ ያሁን እንደገለጹት ሞረሽ ወገን የአማራ ድርጅት እስካሁን ድረስ ቀዳሚ የአማራው ድምፅ ሆኗል በአማራው ላይ የደረሱ የሚባሉ በደሎችንም እንደዚሁ በመጽሐፍ ቀርጾ እያስቀመጠ ነው ወደፊት ለታሪክ ፍርድም ሆኖ ሌሎች ህጋዊ ነገሮችንም ተከታይ ቢሆኑ ከዛ ጋራ በዶኪሜንትነት እያስቀመጠ ነው ሬዲዮም ጣቢያ ከፍቶ እንደዚሁ ያሉትን ወቅታዊ ዜናዎችም ሆነ ሌሎችንም አስተምሮት ያላቸውን ነገሮች እንደዚሁ የሚያዘጋጅበት ሆ ሌሎችንም ሌሎችን የሚያማራ ድርጅቶች ድምፅ ሆነው እንዲወጡ ለማድረግ በቅቷል እስካሁን እዚህ ደርሷል ከዚህ በኋላስ መጪዎቹ ጊዜያቶች ምን ይሆናሉ ለሞረሽ ወገነ የአማራ ድርጅት ጊዜን እንደምታውቀው ነው ታላቁ እስክንድር ተማሪው አርስጣጣልስ ተማሪዎቹን ሰብስቦ አንተ ምን ታደረግልኛለህ ያ ሁሉን ሲጠይቃቸው እያንዳንዱ እንዲህ አርጌ እንደ አባቴ ጦረሃለሁ ይህን ያደረግልለሁ እንዲያደረግላቸዋል ከእስክንድር ሲደርስ ምን ታረግልኛል ሲለው መምር ሆይ ጊዜ የሚያመጣውን አናውቀም የዚያ ጊዜ እንገናኝ ነው ያላቸው እና ሞረሽም እንደ ጊዜው ሁኔታ የሚያመጡትን አናውቅም በእኛ ግን ባለ ንቅዳችን ተስፋችን የሞረሽ እድገት በምንም ታምር አማራው ኢትዮጵያዊ ነው የኢትዮጵያዊነት ሴቶች አሉ ብለን እናምናለን እስካሁን ሳናውቃቸው ያጠፋ አሉ ነጻነት ወዳድነት አገር ወዳድነት ርስት ወይም የግል ሀብት የምንላቸው የሴቶቻችን ናቸው ጀግንነት ተስፋ መስዋዕትነት የኢትዮጵያኖች ልዩ ታወቂያዎችን ሴቶቻችን ናቸው እነዚህን ዛሬ ሸርሸረራቸዋል እነዚህ የሚዳብሩበትና ወደ ነበረበት የሚመለሱበትን መንገድ ይደረጉ ሞሬ ሳያሳልስ ይጠራል በወተኛ እስከዛሄ ድረስ ላለፉ 6ል0 ዓመታት በተለይም አንብበው ይሆናል የሮማን ፕሮቴስካ መጽሐፍ የተለያዩ ምሽነሮች መጥተው ኢትዮጵያን ለመቀራመት ያልቻሉ ምዕራባውያን ማጥፋት አለበት ብሎ የዘመቱት በአማራ በዘውዳዊ ስርዓትና በክርስትና ሃይማኖት ላይ ነው በዚህ የተነሳ አማራው ጥላሸት ተቀብቷል የአሁነ ስም ተሰጥቶታል ያንን መግፈፍ ነው አማራው ኢትዮጵያዊ ነው ከቀሩት ነገሮችና ጎሳዎች ላይ ምንም ሳይለይ የተጋባ የተዋለደ ክርስትና የተናሳ ማብረ ተጻጣ ጓደኛ የፈጠረን ነው ያ እንድነት እንዲቀጥል እንፈልጋለን ያ የተሰናሰነው የተቀናጀው ኢትዮጵያዊነት እንዲቀጥል ሞረሽ ይሰራል ከዚያ ሁሉም ተረፋ ላይ በአማራ ላይ የሚደረግን ማንጃቸውንም የጠቃት ዘመቻ መመከት አለበት እናምናለን እና በዚህ አንጻር የአማራውን ሁለንተና ያቅም በመገንባት ኢትዮጵያዊነትን ማዳበር አማራው ሲደራጅ አማራው ሲጠነክር በኢትዮጵያነት ያሉ ነገሮችና ጎሳዎች የተለያዩ ልይቃኖቹ ካሁኑ በስተቀር በውጭ የተገዙ ካሁኑ በስተቀር የአማራው ጠላቶች አደሉም እኔ ኦሮሞው ትግሬው አፋሩ ጉራጌው ሶማሌው ኢትዮጵያን አማራን ይጠላሉ አላምንም ግን ፖለቲከኞቹ እንዲጠላ አድርገውታል ያንን መግፈፍ ይሄ የዝወተ ስራችሁ ነው ብለን እናምናለን ሁ የሚገኙት ዚህ አውስትራሊያ ውስጥ ነው በተለይም ዛሬ ሜልበርን ነው ያሉት ቀደም ሲል ፐርዝ ከዛም ብሪስበን ተዘዋውረዋል ሰዎችንም እንደዚሁ አግኝተው የድርጅቱን ደጋፊዎችንም ሆነ አባላት አናግረው መጥተዋል የሚቀጥለው በሀያ ሁድ እዚህ ሜልበርንም ተመሳሳይ ህዝባዊ ስብሰባ ለማድረግ ነው የሚገኙት የጉዞ አነኛ አላማ እና አጀንዳ ምንድን ነው በተለይም ደግሞ ሜልበርን ከሚገኙት የድርጅቱ ደጋፊና አባላትስ ምን ይጠብቃሉ አመሰግናለሁ የተጓዝኩት ሶስት መሰታዊ ነገሮችን ለማስፈጸም ነው ይህ ጉዞም እንግዲህ የጀመረ ከዋሽንግተን ሲ ለንደን ከለንደን ስት ስዊድን ከስዊድን ፐርዝ ከፐርዝ ሜልበርን ከሜልበርን ፕሪዝበን ከብሪዝበን ወደ ሲድኒ ከሲድኒ ወደ ኦክላንድ ከኦክላንድ ወደ ካሊፎርኒያ ነው የጉዞ አቅጣጫ በእነዚህ ከተማዎች ላይ የማድረገው እንቅስቃሴ ሶስት ነገሮችን ለማሳካት ነው እስከዛ ሞረሽ ስራዎችን ሰርቷል እነዚህን ስራዎች ሲሰራ ህብረተሰቡን ገንዘብ ስጡን እርዱን ብሎ አለምንም። ሲሰራ የቆየው የራሱን አባላት እና የተለያዩ የገቢ ምንጮችን እያሰባሰበ ነው አሁን ግን ለህብረተሰቡ የግድ ማቅረብ ያለብን ጉዳይ አለ ይህም የአማራ ድምፅ ሬዲዮ ተከፍቷል ይሄ ሬዲዮ አንዳንዶች እንደሚሉት ሌሎች ድርቾችን መሻማት ነው በቂያን ያለውን ማጥናት ክቻል ነበር ይሉናል ትክክል ነው ሊሆን ይችላል ግን ኢትዮጵያ ህዝብ መቶ ሚሊዮን ደርሷል ለመቶ ሚሊዮን ህዝብ 10 30 40 የህዝብ መገናኛዎች ቢኖር ያን እንጂ በዛ አይባለም ለዚህ የተቋቋመው የመጀመሪያ ደረጃ የአማራው ድምፅ ለመሆን የአማራው ድምጽ ኢትዮጵያን ያድናል በሚል ነው አማራጭ የሐሳብ አማራጭ የውይት መድረኮችን ለመክፈት ነው ስለዚህ ለዚህ ሬዲዮ ገንዘብ ለማሰባሰብ ሬዲዮኑ የሚቀጥልበትን መንገድ የሬዲዮ የድጋፍ ኮሚቴዎችን ለማቋቋም አንዱ ዓላማችን ነው ሁለተኛው ዓላማችን ምጽት አማራ ተገድሎና ተገዳድሎ የማያልቅ ተነቅሎ የማያደርቅ የሚል መጽሐፍ ጽፈናል ይህም መጽሐፍ ለህዝብ ማስተዋወቅ የመጽሐፍ ጠቅላይ ገቢ ለአማራ ድምፅ ሬዲዮ የሚውል ነው ይህንን ረተሰቡ አውቆ መጽሐፉን ከጁ አድርጎ መጽሐፉ ላይ በመጠቀም ለሬዲዮንም ገቢ ማስገኘት ሌላው የጉዞ ዓላማ ነው ሶስተኛው ዓላማዬ ቅድም በምግራ የጠየከኝ የአማራው እንቅስቃሴ አሁን እያደገ እየሰፋ መጥቷል በኢትዮጵያ ውስጥ የተለያዩ ድርጭት ተፈጥረዋል ይህን እንዴት እናሳድገው እንዴት ማዕከል እንፍጠርለት እንዴት ወተሻ ደረጃ ይድረስ የሚለውን ከህብረተሰብ ጋር በመወያየት ሀሳብ ለመቃረም ነው እነዚህ የጉዞ አቅጣጫ ናቸው በዚህ ረገድ ኮትወል የተለያየ ምዲያ ተነግሮ ይሆናል ለንደን ፐርዝ እና ብሪዝበን ከሚገባው በላይ አማራውና የአማራው ወዳጆች የሚችትን አድርገዋል በጉዞ እስካሁን በተደረጉት እንቅስቃሴ ከሚገባው በላይ ተደስቻለሁ ወደፊት የሚቀጠለ ብዬ አምናለሁ መጽሐፉም ምጻተ አማራ ተገሎና ተገዳድሎ የሚያልቅ ተነቅሎ የማይድርቅ በሚል ርዕስ ለህትመት በቅተዋል በዚህ በመጽሐፍ ውስጥ ከኢትዮጵያ ቅድመ ታሪክ ጀምሮ እስካሁን ድረስ በአማራው ላይ ተከስተው ያሉትን ጉዳዮች ሁሉ አንስተዋል የመጽሐፉ ጥያቄ በመጨረሻ የሚያልቀው አንድነት ከማን ጋር በሚል በጣም ቁልፍ የሆነ ጥያቄ አንስቶ ነው አንድነት ከማን ጋር ለሚለው ምላሹ ምንድን ነው አንድነት ከማን ጋር እስከዛ ድረስ እንደ አማራ እምነቴ እንደ አንድ የአማራ ልጅ እንደ አንድ ኢትዮጵያዊ እምነቴ የኢትዮጵያ አንድነት ከተመሰረተ ቆይቷል ብዬ አምን ነበር ረጅም ዘመን አልፎ ከክርስቶስ ደት በፊት ከ2554 ጀምሮ ኢትዮጵያ በንጉሠ ነገሥት ብትገዛለች በርካታ ንጉሶች አልሳልፈዋል ዛሬ ከግብፅ መሰደቡ እስከ ኒያንዛ ድረስ ኢትዮጵያ ይባይ ነበር አገር ነው እንደምታውቀው አትላንቲክ ኢትዮጵያን ሽን ይባል ነበረ ይሄ በፀሐይ እየጠቆረ የሚባል ስም የሚሰጠው ሀገር ኢትዮጵያ ተብሎ ይጠራ እንደነበረ ታሪክ መዝግቦልናል እናውቃለን ከዚያ የተረፈ ከ1314 እስከ 1344 የኖሩት አምደ ሲሆን ዛሬ ኤርትራ ስትገነጠል በስተቀር ከራስ ከአሳር እስኮ ዲፌራ ከፈርፈር እስከ መተማ ያሉትን አገር ኢትዮጵያውያን ቅርጽ ሰጥተውና አልፈዋል በእነዚህ የኢትዮጵያ አንድነት ተዋህደዋል የተለያዩ የኢትዮጵያን ማህበረሰብ ያጠኑ ሰዎች የኢትዮጵያን ታሪክ ያነበቡ ሰዎች የኢትዮጵያን ህብረተሰብ ገብተው ያዩ ሰዎች ኢትዮጵያውያን በንግድ በፍልሰት በጦርነት አንዱ ከአንዱ ጋር ተዋህዋል ተዋገብቷል በጋብቻ አንዱ ሁኗል አንድም መሬት የሌላው አንድ ብቸኛ ነገድ ወይም ጎሳ መሬት አደለም ብለው ያምናሉ ይህንን ሞረሽ አምናል እኔም አምናለሁ ይሄ እምነት ነበር የደነደንን በእኛ እምነት አሁን ግን የተፈጠሩት ይሄ ግራዝም እምሬዮት አለም ገዢ ጨቋጭ መደብ ጨቋይ መደብ ካለ በኋላ ከተለያዩ ነገዶች ኢትዮጵያ እንዳደለችም ከሁሉም በላይ ሮማን ፕሮቸስካ የጻፈውን ኢትዮጵያዊነት ፌክ ነው ብዙዎቹ የኢትዮጵያ ነገድና ጎሳዎች ወይም ብሔረሰቦች በአንድ አማራ ታስረው ነው አማራ ደግሞ ከ20 ፐርሰንት አይሞላም እሱ ቢጠፋ ኢትዮጵያ የሚባል ነገር አይኖርም ብሎ የጻፈውን ዋሊ መኮንን የተባለ በኢትዮጵያ ተማዎች እንቅስቃሴ ውስጥ አሰረጸው ያ ዛሬ ተከታይ ተገኘና ኢትዮጵያ አይደለንም እንደውም ኢትዮጵያ የምናፈርሳታለን የሚል ተፈጠረ ስለዚህ ይሄ ከማን ስንል እኛ በእኛ እምነት የኢትዮጵያን ዘጠጥንታዊ አንድነት ያመነ በተለያየ አስተዳደር ጊዜ ውስጥ የህብረተሰብ እድገት ነውና ፍጹም ነገር የለም ዛሬ እንኳን ባለገው አደ ላይ ስን ቴክኖሎጂ ተቀምጦ አንድ ፕላን አንድ ቅድ ፍጹም ነው ልንላ አንችልም የራሱ የሆነ ህጻጾች ችግሮች ይወሩታል ካለፉት መልካም መልካም ነገሮችን እየወሰድ መጥፎናቸው ናቸው የምንላቸውን ከህብረተሰብ ከደረሰበት ደረጃ ጋር አይመጡናቸውን እየተውነ በነበረው አንድነት ላይ መቀጠል አለብን ብለው ከሚያምኑ በኢትዮጵያ ውስጥ ያሉ ነገድና ጎሳዎች በፍጹም ይህንን የታላቋ ኢትዮጵያ የሚለውን የሎባስ ደብልስን መጽሐፍ ብታነቦ ታገኘዋለህ ኢትዮጵያውያኖች አንድ መሆናቸውን የተለያዩ መመዘኛዎችን ወሰዱ ከእነዚያ መመዘኛዎች ውስጥ አምስት አይነት ነገሮችን ሁሉም እኩል የሚጋሩ ከሆነ ኢትዮጵያዎች አንድ ናቸው ብሎ ነው የደመደሙት በሶሎጂካል ጥናታቸው በዚያ ሲያጠኑ አንድም ነገድ እነዚያን አምስቱን የተው የለም ሁሉም ይጋሯቸዋል አንድ ናቸው ማለት ነው በእምነት ስትሄድ በጋ ብቻ ስትሄድ በጀግነታቸው ስትሄድ በወንድነት መለያ ስትሄድ ብቻ ለሴቶች ክብር መስማ እነዚህ እነዚህ አውጥተው ሲዋቸው ከኦሮሞ ውስጥም ከአማራ ውስጥም ከአፋሮም ከሰዎች ይጋረዋቸዋል ስለዚህ ኢትዮጵያዎች አንድ ናቸው የሚል እንትን የሰጡና እኛም ያደግነው በዚህ አመለክ ነው እንደዚያ የሚያምኑ ዝምለት አንድነት ስለተባለ ትናንት የነበረውን አፍርሰን ዛሬ አንዳንድ ሰዎች አዲሷ ኢትዮጵያ ይላሉ ምን አይነት ኢትዮጵያ ልትፈጠር አዲሷ ምን ኢትዮጵያ ለመፍጠር ተፈልጎ ነው ወረድ ኢትዮጵያ አለች እሷ እናሳድጋት እሷ እናዳብራት እናስፋት የጎድላት ካለ እንሙላባት እንላለን እንጂ አዲሷ ኢትዮጵያ ስንል የተወሰኖችን ከፋፍለን ጀበና ቅርጾ አቅርቶ የተድወለቦሎች ነው ምን ልንል ነው ሁለተኛ ደግሞ ዛሬ የኢትዮጵያ ፖለቲከኞች እንደ ተማሪው እንቅስቃሴ እንደ ስልሳዎቹ ዝም ብሎ የመደብ ትግል ሀይትላሴ ውደቅ ፋሽዝም የሚል መፈክር አለ ያልተጠየቀ እኔ በአንተም በኩል እስካሁን አልሰማውም አህዳዊነት አስተዳደር ክፋቱ ምንድን ነው ሁሉ ስለ ፌዴራል ለምን ተቀበለው ፌዴራል ለምን ይቀበላል ስለዚህ እኛ በእምነታችን ማንኛውም የፖለቲካ ድርጅት የኢትዮጵያን የመንግስት ቅርጽ ሊወስንለት አይገባም ብለን እናምናለን የኢትዮጵያ ህዝብ ቀርቦለት የአህዳዊነት ጥቅምና ጉዳቱ የፌዴራል ጥቅምና ጉዳቱ ፌዴራል የራሱ ቅርጽ አለው አህዳዊነቱም የራሱ ቅርጽ አለሁ እነዚህ ተብራርተውለት የኢትዮጵያ ህዝብ እሱ ይወስን እንጂ እኛ ከላይ ኖሲ የምንሆን ሞረሽ ይቀውማል ምን አይነት ፌዴራል ዝም እናንጣ ፌራል ስ እናመጣ እንደምታውቀው እኮ ተለያይቶ የነበሩ ሀገሮች ወደ አንድነት የሚመጡበት ነው እንጂ አንድ የነበሩ ህዝቦች አይደለም የአስተዳደር መዋቅር ስዘረጋ ህዝቡ የዝቦት የነበረውን መልካም አንድነት የሚያጠናክረውን እንጂ ያንን የሚያላለውን አይደለም ያንን የሚያጠፋውን አይደለም በነበረ መሰታዊ መጎት አለበት ስለዚህ ያንን ነው እኛ ወደ አንድነት ስንል በዚህ በኢትዮጵያ አይነታቸው በኢትዮጵያ ለዋላዊነት በኢትዮጵያ መልካም ምድር አንድነት በኢትዮጵያውያኖች የጥንት መተሳሰር ላይ እነማን ያምናሉ ከዚያ ጋር ይሁን ለማለት ነው በዚሁ ጉዳይ ላይ በእርግጥ በእኛም ፕሮግራም ላይ እንደዚሁ በተለይ የፌዴራሊዝም ና ማዕከላዊነትን ወይም አህዳዊ መንግስትን ና የዚህ የጎሳ ፌዴራሊዝምን አስመልክቶ ተካታይ ውይይቶች ነበሩ በዛ ላይ የተለያየ ድምፅም አሰምተዋል በቅርብም አሁን ዶክተር ሀይሌ ላሬቦ ወደ ጥንት መሰረታችን መሄድ አለብን ኢትዮጵያን በክፍለ ሀገራት ብቻ እንጂ ከዛ ውጭ ባለ ሁኔታ ላይ ማስቀመጥ የለብን የሚለዋሉ ከሌሎችም የታሪክ ተመራማሪዎች እንደዚሁ የሚያነሷሉ ከአክቲቪስቶችም ሆነ ወይም ከሌሎች ሰዎች እንደዚሁ ነ የህላወርቅ ጋሻውም እንደዚሁ ወደ ማዕከላዊነት መመለስ አለብን የናው ኢትዮጵያዊነት ምሰሶ እና መሰረት ያደረገ ሀገር መገንባት የሚቻለው የሚል መከራከሪያ ሀሳብ ያቀረባሉ ወደ ሌላው ጉዳይ ስንሄድ ቅድም የተነሱ የአማራ ድምጽ ድምጾች እንደዚሁ በርከት ብለው እየተሰሙ ነው በአንድ በኩል እንደሚያውቁት የመላ አማራ ህዝብ ድርጅት ማህድ በሚመሰረትበት ጊዜ ለመጀመሪያ ጊዜ ፕሮፌሰር አስራት ወልደየስ የአገር ቤት ሲናገሩ የመራም ቀን ሁሉ አስቀምጠውለት ነበር የአማራውን ጋሻ መከታ ስለሌለው ይህንን መከላከልና ችግሩን መቅረፍ ከቻልን ከዛ በኋላ ወደ ህብረ ብሔር ፓርቲነት እንመሳለን እኛ ሁልጊዜም ኢትዮጵያዊነንና ከኢትዮጵያዊነት ውጪ የምንሄድበት ስለሌለ ይሄ ለጊዜው ነው ያለውን ችግር ለመቅረፍ ለመመከት ሲባል ብቻ ነው የተቋቋሙ እንጂ ከዛ ውጪ ዘላቂ የሆነ ድርጅት አይደለም ብለው ተናግረው ነበር በአንድ በኩል የብረብሔራዊነትም ሆነ ኢትዮጵያዊነት ትልም ያለው ነው መሰረቱ ቅድምም እርሶም እንዳነሱት አማራው ከኢትዮጵያዊነት ውጪ ሌላ ማንነትም እንደሌለው በሌላ በኩል ደግሞ አዲስ የበቀል የሆኑ ድምፆች ነጻ አገር እስከ መመስረት ድረስ እንደ ፕላን ቢ አድርገው እያሰቡ ነው ያሉት በዚህ አይነት ድምፆች ላይ ያለት አተያይ ምንድን ነው አባይ አለ ሀገራችን ሰው አባይን ሲሻገር አባይ ለጥ ብሎ ወለል ብሎ ይታየዋል እና አባይ ከጉልበቴ አያልፍም ይልና ይገባል ሊሻገር ሲገባ ውሃው ከጉልበቱ አልፎ ከብብቱ ደረሰ አባይ እኔ ያየሁ ከጉልበት አንተ ያየ ከደረት አለና ተመለሰ ይሄ የሰዎች አመለካከት ነው እምነታቸው ለምን እንዲያሰባችሁ ለምን ያደረጋችሁ ብለን አንከራከርም መከራከር ያለበት ህብረተሰቡ ነው የሰማው ህዝብ ነው ለፍርድ ነው የምንሰጠውኛ ለዚህ የመጀመሪያው ቅድም እንደተናገጉት አማራ ተጎድቷል ብሎ ድምፅ በማሰመታቸው ይሄ ሞረሽ ድል ነው ብለን ነው የምናስበው በሶኩ እናደንቃቸዋለን ከዚያ በኋላ ይሄኛው አማራጭ የት ላይ ነው የአማራው መንግስት የሚመሰረተው የአማራው ክልል የት ላይ ነው ማንን አባረን ነው ማንን አምተን ነው የእነሱ መልስ ነው የሚሆነው እና ህብረተሰቡ ይህንን ሀሳብ ይገዛቸዋል አይገዛቸውም አሁን በእነሱ ጥረት ላይ ይወሰናል ስለዚህ ጥረት አለን ጉልበት አለን እውቀቱ አለን ካሉ ማን ይከለክላቸዋል ወይም ህብረተሰቡ ይህንን ከፈለግነ ብሎ ድጋፍ ከሰጣቸው የህብረተሰቡ ጉዳይ ነው ያሁንም ለህብረተሰቡ ነው ምሰጠው እንደ ሞረሽና እንደ ግን ኢትዮጵያዊነት እምነታችን የሚያምረው እስካሁንም ሲያስከብረን የኖረው ልዩነታችን ነው ያለ ልዩነት አንድነት አይኖርም አንድነት እኮ የምንለው ልዩነት ስላለ ነው ክትክታ ክትክታ ነው በቃ ምን ሌላ ኮስም አይኖርለትም ክትክታ ከሌላ ጋር ሲቀላቀልቅን ምን ያመጣል የተቀይጠዋል ጠንክሯል ወይም ላልተዋል ለዚህ በኢትዮጵያ ውስጥ ያሉት ነገርና ጎሳዎች ተጋብተ የኖሩ ናቸው ኢቭን የኢትዮጵያ መሪዎች እኮ ያንድ ንግድ ቀዳማ ላሴ እኔ አማራ ብሎ ኖሮ አያውቁም መንግስቱ ኃይለማርያም እኔ አማራ ብሎ አያውቁም ትግሬ ብቻ የሚወለዱ እንኳን አጽ ዮሐንስ እኔ ትግሬ ነኝ ብለው አልገዙ በአገውነታቸው የሚታሙት ዳግማዊ ተክለ ጊዮርጊስ ለሶስት ዓመቱ ቢሆንም እኔ አገው ነኝ ብለው አላሉ እና ወደ ዘር ትውልዳቸው ስንመጣም ከተለያዩ ነገርና ጎሳዎች የተወለዱ የተጋቡ ናቸው ልጆቻቸው እነሱን ዝር ስናይ ለዚህ ያ ያሳመረን እና እነዚህን አገር እናፈርሳለን የሚውትን ኃይሎች መክቶ ኢትዮጵያዊነትን መታደግ ነው እንጂ የሚያምርብን እያንዳንዱን ትናንሽ ግንባር ሙሉ መሬት ይዞ እኔ መንግሥት ነኝ የሚለው ኢትዮጵያዊነትን ያኮስሳል እንጂ አያደባም ኢትዮጵያ ማትሆን ነው ማተር ያ ነገር ምድ ይሄ የሞረሽ እምነትና አቋም ነው ከዚያ አኳያ ቡድኖች ግለሰቦች የራሳቸው እምነት ይኖራቸዋል እምነታቸውም ማቅረባቸው ተገቢ ነው ሸማቹ ነው ዋን ነው ሸማቹ ይገዛቸዋሉ ያ ህዝብ መቼም ብቻቸውን ሶስት ሰው ተሰብስበ አራት ሰው መቼ አንድ አገር አይገነጥልም ድጋፍን ይጠይቃል እና ያ ነው እና የሚገዛው እኔ ሀሳባቸው መግለጹ እስማማለውኝ ለአማራ መቆማቸው ተገቢ ነው ይህኛው ደግሞ የእነሱ ሀሳብ ነው ሀሳባችሁ ለምን እንዲህ ሀሳባችሁ ማለት ያስቸግራል እነሱም ይገፋሉ ሌላውም ይገፋል እዚያ በኋላ አሸናፊ የሆነው ኃይል ኢትዮጵያ ነጻፈንታ ፈታ ይወስናል ሞሮሽ ወገደ የአማራ ድርጅት ለኢትዮጵያ ያለው ራእይ ምንድን ነው ኢትዮጵያ በብዙ መንገድ የታደለች ሀገር ናት ሀብት አላት በተፈጥሮ የሚያስፈልጋት ለኢትዮጵያ ኢትዮጵያ አንድነት አስጠብቆ ፍትህ የሚያስጠብቅ ነው የኢትዮጵያ ህዝብ ፍትህ ፈላጊ ነው ሃይማኖተኛ ስለሆነ በኩልነት ስለሚያምን ይህን እንደምታስታውቅ ሰው የዩናይትድ ኔሽን እኮ ሰብዊ መብት ሰው እኩል ነው ብሎ ያወጀ በ1948 ነው አጼ ምን ይልቅ በ1873 ለአባጅ ፋር ደብዳቤ እንዴት ሰዎችን ባሪያ ትላለህ ሁላችንም የእግዚአብሔር ባሪያዎች ነን ሰዎች እኩል ነን ያሉ ናቸው ኢትዮጵያዎች እንደዚህ ያምናሉ ኢትዮጵያ ታቃለህ ለመጀመሪያዎቹ የስልምና ስደተኞችን የተቀበለች አገር ናት የነብዩ ማምር ሰባ ሶስት ዘመዶቻቸው መጥተው ትግራይ ላይ ነው ተቀምጠው አስፋፍተ ይሄዱት ስለዚህ የዓለምን ስደቱን ትቀበል የነበረች ሀገር ዛሬ ደግሞ ስፋት ሰደዳት ይህ ምንድነው የሚባለው መጽሐፍ ቅዱስ ፊት የነበረ ኋላ ይሆናሉ የሚለው በእኛ ሰርቶብን ስንቀበል ፖሽናል ስለዚህ ያነን አምተን ለህዝቡ የሚሰራ ስልጣን የህዝብ ሁኖ ባለስልጣናት በህዝብ ምርጫ የሚነሱ ሁኖ ህግ የበላይነት የሰዎችን እኩልነት በህግ ተረጋግጦ ከተሆነ ኢትዮጵያ ዋጭ ያነን ያንን እውን ኢትዮጵያ የመጀመሪያ በእኛ እምነት ፍትህ ፈላጊ ነው ፍትህ ያስፈልገዋል ብሔራዊ ጥቅሙን ነባር ባህሎቹና ሃይማኖቶችን የሚያስጠብቅ ህጋዊ ስርዓት ከዘረጋንላት በአጭር ጊዜ ውስጥ አሁን የምናየው መሰደድ ያጥፋል ብለን እናምናለን መልካም የሆነ አስተዳደር በኢትዮጵያ ውስጥ በህግ የበላይነት በፍትህ የሚያመከ ተተዳደረ በአጭር ጊዜ ውስጥ ኢትዮጵያ ከኋላ ቀርነ ከድነት ትወጣለች ብለን እናምናለን ለዚያም ጠብቆ መስራት ብቻ ነው በጣት መታገል ነው የሚል እምነት አለን ተክሌ የሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበር ስለ ቃለ እናመሰግናለን የአውስትራሊያ ቆይቶም የተሳካ እንዲሆን ነው እግዚአብሔር ስጥልኝ ወንድሜ ካሳሁን ለሬዲዮ ነና ለአንተ ከልብ አመሰግናለሁ እርግጠኛ ነኝ ይህንን ድምፅ የሚሰሙ ወንድሞቻችን እንግዲህ የሚቀረኝ አውስትራሊያ ኒውዚላንድ በአውስትራሊያ ስልት ካተጠቃለለ ሶስት ከተሞች ናቸው የሚቀሩኝ እሱ ከተጠቃለለ ሁለት ናቸው ይህን የሰሙ ወንድሞቻ ይገኛሉ ለአማራ ድምፅ ተስፋ አደጋለሁ እግዚአብሔር ስጥልኝ